በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እምከመ አረይነ ሕማመ ንኤሪ ክብረ ምስሌሁ፣ በመከራ ከመሰልነው በክብር እንመስለዋለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 17 ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራን ወንጌል በየማዕረጋችሁ፣ ዘማሪያን፣ ወንድሞች፣ ዲያቆናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ በይቅርታውና በምሕረቱ ሁላችንንም ሰብስቦ ለዚህ ዕለትና ሰዓት ያደረሰን፣ በእድሜያችን ላይ ይህችን ዕለት ንስሐ ገብተን ስጋውን በልተን ደሙን ጠጥተን በመልካም ስራ አጊጠን ተሸልመን ወደ እሱ እንድንቀርብባት የፈቀደልን የሰጠን የአባቶቻችን የቅዱሳን የእናቶቻችንም የቅዱሳት የቅዱሳን መላእክትም ሁሉ አምላካቸው ልዑል እግዚአብሔር የተመሰገነ ይሁን። የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቅዱሳን ሁሉ ስማቸው ለዘለዓለሙ የተመሰገነ ይሁን። እንግዲህ እግዚአብሔር በሰጠን ጊዜ የምንነጋገርበት የትምህርታችን ርዕስ ነው። ቀደም አድርጌ የገለጽኩት እምከመ አረይነ ሕማመ ንኤሪ ክብረ ምስሌሁ፣ በመከራ ከመሰልነው በክብርም እንመስለዋለን። ይህንን የተናገረው ሐዋርያው ቅዱስ ጳውሎስ ነው። የተናገረውም ያስተማረውም የጻፈውም ቅድም እንደገለጽኩት በሮሜ መልእክቱ ለሮማውያን በላከው መልእክቱ ምዕራፍ 8 ቁጥር 17 ላይ ነው የምናገኘው። በዚህ ኃይለ ቃል መነሻነት እግዚአብሔር አምላካችን ሲያስተምረን እንደቆየ ሁሉ አሁንም የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አጥንቶ የጎደለውን ሞልቶ አእምሮውን ለብወውን ማለትም አስተዋሉን ሰጥቶ እንዲያስተምረን እንዲመክረን እንዲገስጸን ቅዱስ ፈቃዱ ይሁንልን። ይሄ ኃይለ ቃል ርዕስ መነሻ አድርገን የገለጽነው ኃይለ ቃል ተስፋ የሚያለመልም ኃይለ ቃል ነው። የቤተ ክርስቲያን ተጋድሎ ከክርስቶስ ሰው መሆን ጀምሮ በተለይም ማለት ነው በተለይም ከክርስቶስ ሰው መሆን ጀምሮ ያለ የነበረ ያለ የሚኖር በመሆኑ ክርስቲያኖች ሁላችንም በዚህ ውስጥ የምናልፍ በመሆናችን በመከራ የሚገኘውን ዋጋ ቅዱስ ጳውሎስ ባጭሩ የገለጸበት ነው። በመከራ ክርስቶስን ከመሰል ነው በክብር እንመስለዋለን ብሎ ያስተማረበት ቅዱስ ጳውሎስ ራሱ ይህንን ይጓጓው ስለነበረ ይመኘው የነበረውንም ደግሞ መጨረሻ ላይ ስላገኘው እንደሚያገኘው እርግጠኛ ሆኖ አስቀድሞ የጻፈው ነው። በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 11 ላይ ከቁጥር 10 ጀምሮ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። መከራውን ተካፍዬ
በትንሣኤ ዘጉባኤ በክብር ተነስተው በቀኙ ከሚቆሙት ጋራ እቆም ዘንድ በሞቱ በመከራው በሞቱ ለመስለው እመኛለሁ እወዳለሁ ብሎ እንደተናገረው ለጊዜው ለሮማውያን ምእመናን ለፍጻሜው ደግሞ ለኔና ለእናንተም እኛ የእግዚአብሔር ልጆች ከሆን ወራሾቹ ነን። የእግዚአብሔር ወራሾች ከሆንም የክርስቶስ ወራሾቹ ነን። በመከራ ከመሰልነውም በክብር እንመስለዋለን ብሎ ነው የተናገረው። በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 1 ላይ ተመሰሉ ኪያየ ከመ አነ እትመሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስለው እናንተ ደግሞ እኔን ምሰሉ። ቅዱስ ጳውሎስ ክርስቶስን የመሰለው በምኞት በፍላጎት እንደገለጸው ይመኘው ይፈልገው እንደነበረ መከራ ተቀብሎም ነው ክርስቶስን የመሰለው። ለሞት በሚያደርሱ ብዙ መከራዎች፣ በወንዝ ፍርሃት፣ በሐሰተኞች ወንድሞች መካከል ፍርሃት፣ በከተማ ፍርሃት፣ እንዲሆንኩኝ እንዲተደረግኩኝ እያለ የደረሰበትን መከራ ሁሉ ገልጦ ዕለት ዕለት የሚከብድብኝ ይሄንን የገለጥኩላችሁን መከራና እሱን የመሳሰለውን ያልገለጥኩትንም ሁሉ ሳልቆጥር እኔን የሚያስጨንቀኝ የአብያተ ክርስቲያናት ጉዳይ ነው፣ የአብያተ ክርስቲያናት ነገር ነው ብሎ እንደገለጠው ማለት ነው። እኔ ክርስቶስን መስየዋለሁ ሲል በመከራ ቅዱሳን፣ ጻድቃን፣ ሰማዕታት ክርስቶስን የመሰሉት በመከራቸው ነው። በክብር ከሱ ጋር እሱን የሚሰጠውን ክብር የመስቀሉን ክብር ያገኙ ዘንድ በመከራ መስለውታል ሐዋርያው ቅዱስ ጳውሎስ እንደገለጠው ማለት ነው። ይሄንን ከገለጠ በኋላ ቁጥር 18 ላይ በዛው ሮሜ 8:18 ለኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። በመከራዎቻችን ውስጥ ተስፋ እንዳንቆርጥ መከራዎቻችንን ከክብሩ ጋር ያነጻጽረዋል ቅዱስ ጳውሎስ። እግዚአብሔር መስቀሉን ለሚሸከሙ ሃይማኖታቸውን ጠብቀው ማተቤ ከሚበጠስ አንገቴ ይበጠስ ብለው አንገታቸውን ለሚሰጡ ሰዎች ያዘጋጀው ክብር ዓይን ያላየው ነው የተባሉትም በሰው ልቡና ፈጽሞ ያልታሰበ ምን ማለት ነው? ከመታሰብም በላይ ስለሆነ የሰው ልጅ አስቦ እንኳን ሊስለው አይችልም ክብሩን። በዚህ መንፈስ ነው ለኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን መከራ፣ የአሁኑ ዘመን ስደት፣ የአሁኑ ዘመን ሰይፍ፣ የአሁኑ ዘመን ጠቅላላ በሃይማኖት ምክንያት በክርስትና ሃይማኖታቸው ምክንያት በክርስትና ሃይማኖታችን ምክንያት የምንቀበለው ልዩ ልዩ እንደሰማነው አንዳንዶቹ ጦታቸውን ተቆርጠው በደም ተነክረው ሞተዋል። ለሃይማኖታቸው አንገታቸውን ታርደው ሞተዋል። ሰማዕትነቱ አይነቱ ልዩ ልዩ ነው። ይሄንን ሁሉ መከራ የአሁኑ ዘመን መከራ አለው ቅዱስ ጳውሎስ። ከተዘጋጀው ክብር ጋር እግዚአብሔር ከሚያወርሰው መንግስት ጋር ዓይን ካላየው የሰው ልብም ሊያስበው ከማይችለው ከዚያ ሰማያዊ በዚህ ጊዜ ያልቃል በዚህ ጊዜ ያበቃል ተብሎ ከማይገመተው
ፈጽሞ እንደዛ አይነት ሐሳብ ከሌለበት ሰማያዊ ክብር ጋራ ሲመዛዘን ምንም አይደለም ነው። ለኛ አሁን የከበደብን ማለት እንኳን መከራው ለደረሰባቸው መከራውን ስንሰማ ለአይምሯችን ለከበደብን ለኛ ይሄንን ቃል ስንሰማ በእጅጉ በእውነት እንጽናናለን። ምንም እንዳይደለ አስባለሁ። ይሄ የመጽናኛ ቃል ነው። የቤተ ክርስቲያን ተጋድሎ ከመሰራረቷ ነው የሚጀምረው። ቤተ ክርስቲያን ትላንትና እንደተነጋገርነው አንደኛ ህንፃ ቤተ ክርስቲያኑ ነው ብለናል። ከሙሉ ንዋያተ ቅድሳቱ ከታቦቱ ከቅዱሳት ስዕላቱ ከንዋያተ ቅድሳቱ ከአገልግሎቱ ከካህናቱ ጋራ ከኛም ከምእመናን ከአማኞች ሁሉ ጋራ ህንፃው አምልኮተ እግዚአብሔር የሚፈጸምበት ስብሐተ እግዚአብሔር የሚደርስበት ስጋው የሚቆረስበት ደሙ የሚፈስበት አንዱ ቤተ ክርስቲያን እሱ ነው ብለን፣ ሁለተኛው ይሄ ጉባኤ ነው ብለናል። እኛም ደግሞ እያንዳንዳችን የመንፈስ ቅዱስ ማደሪያዎች የእግዚአብሔር ቤቶች ነን ብለን ተነጋግረናል። የቤተ ክርስቲያን መከራዋ ከመሰረቷ ነው የሚጀምረው። ስትመሰረት በክርስቶስ ሞትና ትንሣኤ ላይ ነው የተመሰረተችው። ወልደ እግዚአብሔር ከሰማያ ሰማያት ወርዶ ከእናታችን ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ወደዚህ ዓለም መጥቶ ሰው በመሆኑ ብቻ አይደለም ዓለምን ያዳነው፣ በሞቱና በትንሣኤውም ነው። ሰው ሆኖ በመሞቱና በመነሳቱ ነው ዓለም የዳነው የዳነው። ቤተ ክርስቲያኑን የመሰረታት በሞቱና በትንሣኤው ነው። ስለዚህ ሞቱ መስቀሉን እናገኝስ መከራውን በዚህ ነው የመሰረታት። አንዱ አመሰራረቷ ነው። ሁለተኛ ደግሞ ተልእኳ። አመሰራረቷ ሲባል ህንፃ ብቻ አይደለም፣ ቅድም እንዳልኳችሁ እያንዳንዳችን የዳንበት ማለት ሀብተ ወልድና ስመ ክርስትናን ያገኘንበት መሰረቱ ሞቱና ትንሣኤው ነው። ዓለሙ ሁሉ የዳነው በቀራኒው አደባባይ በቆረሰው ስጋው ባፈሰሰው ደሙ ነው። ስለዚህ መሰረት ስንል የእያንዳንዳችንም የዚህ ጉባኤም ማለታችን ነው። ሁለተኛ ተልእኮ ስንል ቤተ ክርስቲያን ዋና ተልእኮ የክርስቶስን መከራውን ሞቱንና ትንሣኤውን መመስከር ነው። እምትመሰክረውም እሱን ነው። የተመሰረተችው በእሱ ላይ ነው። እምትመሰክረውም ደግሞ እሱኑ ነው፣ ሞቱን ትንሣኤውን። ከዚህ የበለጠ ሌላ ተልእኮ የላትም። መስቀል በጉልላቷ ላይ ተሸክማ የምትኖረው ለዚህ ነው። ዘወትር መከራውን እንድናስታውስ በአይነ ሥጋ መስቀሉን በአይነ ነፍስ የተሰቀለውን መድኃኔዓለምን እያየን ዘወትር ወደ ቤተ ክርስቲያን ስንመጣ የመስቀል ምልክት ሰጥተን ስናማትም በጣቶቻችን በምንሰራው መስቀልም እምናየው መስቀሉንና የተሰቀለውን መድኃኔዓለም ነው። ቀና ስንል በቤተ ክርስቲያኒቱ ጉልላት ላይ ተሸክማው ነው የምትኖረው። ከተመሰረተችበት ጊዜ ጀምሮ ወርዶ አያውቅም። መሰረቷ እሱ ስለሆነ መሰረታችን ነው። ትዕዛዙም እንደምናስታውሰው ማንም ሊከተለኝ የሚወድ ራሱን ይካድ መስቀሉንም ተሸክሞ
ይከተለኝ መስቀሉን ያለው እንጂ መስቀሌን አላለ። የምንሸከመው መስቀላችን ነው። እያንዳንዱ የራሱን መስቀል ይሸከማል። ሁላችንም የምንሸከመው መስቀል አለ። ስለዚህ ነው መጻሕፍትን ብታዩአቸው መስቀልን ተሸከሙ አይደለም የሚለው፣ መስቀሉን የራሱን መስቀል። ሰማዕትነት አይነቱ ብዙ ነው። በቤተ ክርስቲያናችን አስተምህሮ አሁን ዝርዝር ውስጥ መሄድ አንችልም። ሶስት አይነት ሰማዕትነት ነው ያለው። አረንጓዴ ሰማዕትነት አለ፣ ነጭ ሰማዕትነት አለ፣ ቀይ ሰማዕትነት አለ። አሁን በዘመናችን እያየን ያለነው ጎልቶ የወጣው ቀዩ ሰማዕትነት ነው። ቀዩ ሰማዕትነት ደም በማፍሰስ በሃይማኖት ምክንያት በክርስትና ምክንያት መከራን በአኮቴ ተቀብሎ ደምን ማፍሰስ ያለበት ቀይ ሰማዕትነት። ሌሎቹ ዘእንበለ ክህወተ ደም፣ ደምን ያለ ማፍሰስ ገዳማውያን በየገዳማቸው መናንያን በየመናንያቸው የሚቀበሉት ደግሞ ሰማዕትነት አለ። ደማቸውን ሳያፈሱ በፈቃዳቸው ወደ ፈቃድ ድህነት ገብተው የሚቀበሉት ሰማዕትነት እሱ ሁለት ነው። እዛ ውስጥ አንሄድም። የቤተ ክርስቲያን ተጋድሎን ቅዱስ ጳውሎስ በኤፌሶን 6:12 ላይ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። የክርስቲያን ተጋድሎ፣ የክርስቲያን ውጊያ እኛን የሚዋጋን እርኩስ መንፈስ ነው። እኛም የምንዋጋው ከርኩስ መንፈስ ነው። ሌሎቹ አክራሪዎች ወዘተ የምንላቸው ማደሪያዎች፣ የርኩስ መንፈስ መሳሪያዎች በመሆናቸው እንጂ በእውነት ጠላቶቻችን አይደሉ። የክርስቲያኖች ትክክለኛው ጠላት ዲያብሎስና ሰራዊቱ ብቻ ናቸው። እነኛ የክፉ መንፈስ ማደሪያ በመሆናቸው ነው የሚወነጀሉት፣ የምንወነጀላቸው በሰብአዊ ተፈጥሯቸው ወንድሞቻችን ናቸው፣ ወገኖቻችን ናቸው። እኛም እነሱም የአንድ አዳምና የሔዋን ልጆች ነን። ስለዚህ ነው ቅዱስ ጳውሎስ ውጊያው ከዚያ ከጨለማው ዓለም ገዢ ከዲያብሎስና ከሰራዊቱ ጋር ነው ብሎ የነገረን። ለዚህ ይሄንን ሁልጊዜ መርሳት የለብንም። በትዳራችን፣ በልጆቻችን፣ በስራችን፣ በአገልግሎታችን፣ በምንንቀሳቀስበት ቦታ ሁሉ ጾር እያስነሳ የተለያዩ ነገሮችን እያስነሳ እርስ በርስ የሚያዋጋን እርስ በርስ የሚያባላን ያ ጥንተ ጠላታችን ዲያብሎስ ነው ከነ ሰራዊቱ። ይሄንን መዘንጋት አያስፈልግም። ስለዚህ ክርስቲያኖች ይሄንን ከያዙ በኋላ ሁልጊዜ ለመከራ መዘጋጀት መቻል አለባቸው አለብን። የእግዚአብሔር መንግስት የምትወረሰው በመከራ ስለሆነ ማለት አልጋ በአልጋ ትወረሰው። ለዚህ ነው በሐዋርያት ሥራ ምዕራፍ 12 ቁጥር 22 ላይ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል። በብዙ መከራ ነው ያለው። ለዛው በአንድ አይነት መከራ አይደለም። ወዴት ነው የምንገባው? ወደ እግዚአብሔር መንግስት። የእግዚአብሔር መንግስት በብዙ መከራ ነው የምትወረሰው። ጻድቃን በብዙ መከራ ነው የወረሷት። ሰማዕታት እነ ቅዱስ ጊዮርጊስ
አሁን ቅዱስ ጊዮርጊስ ብቻ ሲያስቡት እስቲ እናስበው፣ 7 ዓመት ሙሉ ምን አይነት ያልተፈጸመ ምን ነው እሱ ላይ ያልተደረሰበት መከራ። 7 ነገስታት ከዱድያኖስ ጋር ተሰብስበው በሱ ላይ ያልሞከሩት፣ ጠቢባኑ ሁሉ የነሱ ጭፍሮች ተሰብስበው ያልሰሩት መሳሪያ፣ ያልተሞከረ መከራ ምንድን ነው ያለው? በብዙ አይነት መከራ ዳሩ ግን በድል አድራጊነት፣ ዳሩ ግን በአሸናፊነት የተደመደመው የቅዱስ ጊዮርጊስ ተጋድሎ እሱ ብቻ የገባበት ሳይሆን በአማላጅነቱና በቃል ኪዳኑ የሚታመኑትን ሁሉ ይዞ ለዘላለም እስከ ምጽአት ድረስ ብዙዎችን በሱ ቃል ኪዳን ጥላ ስር የሚያሰልፍበት የሚሰበስብበትን ክብርን ያገኙ። ስለዚህ ነው በብዙ መከራ ይህንን ማሰብ። እንዲህ ከሆነ መከራ ሲመጣብን አንሰቀቅም፣ ለምን አንልም? መከራውን አናስቀረውም። በእውነት አባቶቻችን መከራ ፈተና የሌለበትን አገልግሎት ፈራው ነው የሚሉ። ጸጥ ከተባልክ ማለት እያገለገልክ ጸጥ ከተባልክ፣ እየጸለያችሁ ዝም ከተባላችሁ፣ እየመጸወታችሁ፣ እየጾማችሁ፣ ንስሐ እየገባችሁ፣ ወደ ቅድስናው ስፍራ እየገሰገሳችሁ ፈተና ከሌለ ጸጥ ካለ ዲያብሎስ ያኔ ፍራ ይላል አባቱ። ያኔ ፍራ። ዲያብሎስ ለምንድን ነው ዝም ያለው? የሆነ የያዛት ነገር አለ ማለት ነው። ያኔ ፍሩ ይላል አባቶቻችን፣ እንደዛ ይሉናል። ስለዚህ በብዙ መከራ መንግስቱ እንደምትወረስ ማሰብ፣ መከራ በመጣ ጊዜ መንግስቱን የምወርስባት ናት እቺ፣ እቺ ስደት፣ እቺ መፈናቀል፣ እቺ መከራ፣ እቺ ንብረት ቤት መቃጠል፣ እቺ ሰይፍ በወገኖቻችን ላይ የደረሰው ወደ እግዚአብሔር መንግስት የተረማመዱበት ነው። በቅርብ የሆነውን ብቻ እኮ ሰጣው 80 ምናምን በቅርብ እንኳን የ86 ወዘተ የተባለ እነዚህ ሰዎች የፈለገውን ያህል ኃጢአተኛ እንኳን የነበሩ ቢሆን በደማቸው ታጥበው ነጽተው ሰአሉ ለነ ሰማዕታት ከሚባሉት ቁጥር እኮ ነው ለምንወልን የሚባሉ ነው የሆኑት። ከዚህ በላይ ክብር አለ እንዴ? ለኛ እንኳን አሁን ነፍሳቸውን ይማር የሚባሉ አይደሉም። ለመኑልን ሰማዕታት ሆይ ወደ ፈጣሪያቸው አሳስቡልን፣ እኛም እንደናንተ መከራ ቢመጣ በአኮቴት አንገታችንን ለሰፍ እስከምንሰጥ ድረስ እንዲያጸናን ለምኑልን ተብለው የሚለመኑ አማልዱን የሚባሉ ወደ መሆን እኮ ነው የተቀየሩት። ከመከራ አንጻር ያገኙት እኛ እንኳን ለጊዜው የእግዚአብሔር የገለጠልን የምናውቀው እሷን እንኳን የምናውቃትን ክብር ከተቀበሉት መከራ ጋር እኛ ስንመዝነው እኮ የተቀበሉት መከራ ፈጽሞ ከዚህኛው ጋር የሚወዳደር አይደለም፣ ከፍተኛ ነው። ይህንን ነው ቅዱስ ጳውሎስ ቅድም የገለጸልን የቤተ ክርስቲያንን ተጋድሎ አስመልክቶ ታላቁ የቤተ ክርስቲያን አባት ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ብሎ ነው የተናገረው። ሰውን ብትታገል ብትዋጋ ታሸንፈዋለህ ወይም ያሸንፈሃል። ቤተ ክርስቲያንን ግን ለማሸነፍ አይቻልም። ቤተ ክርስቲያን ሁልጊዜ ትዋጋለች፣ ተሸንፋ ግን አታውቅም። ዲያብሎስ ዝናሩን አራገፈ፣ ቀስቱን ጨረሰ፣ ቤተ ክርስቲያንን ግን አልጎዳትም ነው አልጎዳትም።
ከገዳዮችና ከሟቾች እኮ ተሸናፊዎቹ ገዳዮች ናቸው። ምስኪኖቹ ገዳዮች ናቸው። ሊታዘንላቸው የሚገቡ ሊለቀስላቸው የሚገቡ ለምን? ወገኖቻችን ስለሆኑ ገድሎ የእግዚአብሔር መንግስት ስለማትገኝ በማሳደድ መንግስቱ ስለማትወረስ ጉጣጉጥ ወደ ሆነው የሲኦል መንገድ እየተጓዙ ስለሆነ ጨለማ ወደማይገፋ፣ ትሉ ወደማያንቀላፋ፣ እሳቱ ወደማይጠፋ ገሃነም እየተጓዙ ስለሆነ ያሳዝናሉ። ወንዝ ከነዚህ በላይ ምስኪን፣ ከነዚህ በላይ ማሳዛኝ፣ ከነዚህ በላይ እግዚአብሔር ሆይ እባክህ ልቡና ሰጥተህ አይነ ልቡናቸውን አብርተህ እዝነ ልቡናቸውን አንቅተህ መልሳቸው፣ እባክህ ለክብር አብቃቸው ተብሎ ከነዚህ በላይ ለማን ይጸለያል? ከነዚህ በላይ ምስኪን፣ ከነዚህ በላይ ወራዳ፣ ከዚህ ከነዚህ በላይ የወደቁ፣ ከነዚህ በላይ በጨለማ የሚጓዙ እነማን ናሉ? ለዚህ ነው ቅዱስ ዮሐንስ አፈወርቅ ዝናሩን አራገፈ ዲያብሎስን፣ ቀስቱን ሁሉ ጨረሰ፣ ቤተ ክርስቲያንን ግን አልጎዳትም። ይሄ በዘመናት ታሪክ የተረጋገጠ ስለሆነ ማለት ነው። ከቅዱስ እስጢፋኖስ ጀምሮ ቀደም መምህራችን ሲገልጹት የነበረው የነ ያዕቆብ ኤጲስቆጶስ ዘኢየሩሳሌም ከዚያ ጊዜ ጀምሮ የደረሰውን መከራ ስናይ የሚገደሉት የተገደሉት ክርስቲያን በመሆናቸው ነበር። ክርስቲያን እንደመሆኑ ሰው መሞት ክብር ነው ነው ቅዱስ ጳውሎስ ርዕሰ ጉዳያችን። በመከራ ከመሰል ነው መስቀሉን ተሸክሞ ያለው። የተመሳቀለ እንጨት ተሸክሞ ማለት አይደለም፣ መከራውን ማለት ነው። በሃይማኖቱ ምክንያት የሚያገኘውን፣ በክርስትናው ምክንያት የሚያገኛትን፣ የሚመጣባትን፣ የሚመጣባችሁን መከራ ተሸክማችሁ በአኮቴት ተሸክማችሁ ከኋላዬ ማለት እኔ እንደተሸከምኩ መከራውን ተሸክሜም ክብርን ሞትን በሞቴ ገድዬ በሲኦል የተጋዙትን ነፍሳት ነፃ አድርጌ ሕይወትን ለዓለም እንደሰጠው እኔ በተጓዝኩበት የክብር ጎዳና የሕይወት ጎዳና ከኋላ የሚከተለኝ ራሱን ክዶ ከኋላ የሚከተለኝ እሱ ነው፣ ደቀ መዝሙሬ እሱ ነው፣ የኔ ባለሟል እያለን የነገረን አሁን ድረስ እስከ ምጽአትም ድረስ በክርስቲያኖች ላይ የሚደርሰው መከራ በሃይማኖታቸው ከሆነ እየሰረቁ በሰው ጉዳይ እየገቡ ሰው ከሰው እያጋጩ በአልባሌ ነገር ሳይሆን ስለ ሃይማኖታቸው ከሆነ መከራ የሚደርስባቸው በክብር ትመስሉታላችሁ፣ በዚህ መልክ መከራ የምትቀበሉ ከሆነ ነው ያለው። ሰማዕታት ክርስቶስን በመከራውም እንኳን ሳይቀር ነው የመሰሉት ቅዱስ ጳውሎስ። ስለዚህ ነው እኔ ክርስቶስን እንደመሰልኩት እኔን ምሰሉኝ። ይህ ማለት ነው በሌላ አነጋገር ራሱን ክርስቶስን ምሰሉ።